ኢትዮጵያ ሰላምሽ ይብዛ፣ ተከለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ፣ ይች ምድር ተከለይ ላይ እኔ ኢትዮጵያዊ ስንሆን መተዛዘን፣ መፈቃቀር፣ መተሳሰብ እንዳለን ነበር የማውቀው። በዚህ ልክ ክፋት፣ ጭካኔ እኔ አላውቅም። ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ሙሉዓለም ነኝ። እንግዲህ ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። ለቻናሌ አዲስ ከሆናችሁ የማታውቁ ካላችሁ ሙሉዓለም እባላለሁ። በዚህ ቻናል የተለያዩ ቪዲዮዎችን እሰራለሁ። ማውራት ስፈልግ እንዲሁም ደግሞ ሚዲያ ላይ ያየሁትን ነገር ያው ለእኔ ዩቲዩብ እንደ እንዴት ልበላችሁ እንደ አንድ ዘመዴ ነው። ምክንያቱም ሲከፋኝም ስደሰትም ሳዝንም ስከፋም መጥቼ ዩቲዩብ ላይ ነው የማወራው። ውድ ጓደኞቼ እንግዲህ ትናንት ከትናንት ወዳ ሚዲያ ላይ ብዙ ቪዲዮ አይተናል። ከዛሬ 2 ወር ከ3 ወር በፊት በወሎ በደሴ በተለያየ የወሎ ክልል አማራ ክልል ውስጥ በጣም ብዙ አስከፊ ቪዲዮዎች አይተናል። አስከፊ ነገርም ሰምተናልም። እናቶቻችን፣ አባቶቻችን፣ እህቶቻችን፣ ወንድሞቻችን ያለፉበት ስቃይ ነው። 5 ወር፣ 6 ወር፣ 4 ወር ያለ ውሃ፣ ያለ መብራት፣ ያለ ምግብ በእግዚአብሔር ቸርነት ኑረዋል። አሁንም እንግዲህ እንደምትመለከቱት እዚህ ጋር ፎቶ ታያላችሁ። ይህም ፎቶ አይቶ ወይም ደግሞ ይህም ቪዲዮ እንደ ቪዲዮ አለ በተለያየ ሚዲያ እኔ ፎቶ ያደረግኩት ይህም ፎቶ አይቶ ልቡ ያልተነካ ሰው አለ ብዬ አላስብም። እስኪ ጥያቄ ልጠይቃችሁ። አሁን ሚዲያ ላይ ማለት ነው ይህም ቪዲዮ ብዙ ሰው ሸር እያደረገ ቪዲዮ እየሰሩ እያዘኑ ነው ያሉት እና በዚያው ልክ ደግሞ የክፋት ጥግ የጭካኔ ጥግ በተለይ ደግሞ እኔ በጣም ይገርመኛል። አንዳንዴ እግዚአብሔር ምስክሬ ነው፣ በጣም ነው የሚገርመኝ። በቃ ዝም ብዬ ቪዲዮ ያለሁኝ እውነት ለመናገር እኔማ አሁን እግዚአብሔር ይመስገን ማለት ቪዲዮ ማየት አቁም ያለሁኝ እንደዚህ የሚያስከፋ የሚያሳዝን ነገር ግን እንደዚህ እናቶቻችን ግን ሲያዝኑ ሲያለቅሱ ማየት በጣም እኔ እንጃ፣ ለእኔ አልችልም አልችልም። ምክንያቱም እኔም እናት አለኝ እኔም አያት አለኝ። ብዙዎቻችሁ በትግራይ ክልል ያሉ እናቶቻችን እንርዳ ብለው እርዳታ ሲያሰባስቡ አንዷ የአማራ ተወላጅ መታ ትሳደባለች። ያችን እንደዛው ማለት እስኪ ጥያቄ እኔ ጥያቄ ይሆንብኛል። የትግራይ እናቱና የአማራ እናቱና የኦሮሞ እናቱና የደቡብ የተለያየ ብሔር ብሔረሰቦች እናቱና አብይ ከመጣ አንስቶ እንደው እውነት ለመናገር እኔ አብይ ከመጣ ወዲህ ነው ብዙውን ነገር የማስታውሰው። አብይ ካልመጣ ከዛ ወዲህ ብዙም እኔ አላስታውስም እውነት ለመናገር የት ምን እንደሚፈጠር። ያኔ እንግዲህ ቲቪ ማላይ የሆነ ወይም ደግሞ ስልክም ብዙም እንደዚህ አላየውም ማለት ነው፣ ወይም ደግሞ አልተረጠንኩም ማለት ነው፣ ዘረኝነትን አልተማርኩም ማለት ነው። እና እኔ አብይ ከመጣ ወዲህ ነው ብዙ ጊዜ የትግሬ እናቶች፣ የአማራ እናቶች፣ እየተለያዩ ብሔር ብሔረሰቦች እናቶች እያለቀሱ ደምንባ እያየን ያለ ነው። እስኪ የማን እናት ናት ያላለቀሰችው? እኛ እዚህ ኦንላይን ቁጭ ብለን እንደዚህ ፍረጠው ቁረጠው እያልን በጣም ብዙ ጊዜ እናጨበጭባለን፣ ግን እናቶቻችን ናቸው እየተጎዱ ያሉት። አሁን ይህን ቪዲዮ አይቶ ይህንን ፎቶ አይቶ ልቡ ያልተነካ እውነት ልቡ ያላዘነ አለ? እውነት ለመናገር አንደኛ ተጎጂ በትግራይ ክልል የሚኖሩ እናት ወንድሞቻችን፣ ምንም የማያውቁት እህቶች፣ ምንም የማያውቁት ወንድሞች ናቸው። ምክንያቱም ገና ጦርነቱ አንድ ብሎ ሲጀመር የነሱ የተለያዩ ሱቆች፣ የተለያዩ ባንኮች፣ የተለያዩ መገልገያዎች ናቸው የተዘጉት። ከዛ ነው ወደ ወሎ የገቡትና እንግዲህ አላቅም እንዴት እንደምታስቡት አላቅም። እኔ እናት አለኝ፣ ሁላችንም እናት አለን። እኔ እዚህ ጋር የተሰማኝን ነገር ለመናገር ነው። ለእነዚህ እናቶች ደግሞ ከእግዚአብሔር ውጭ ሌላ ምንም ሊደርስላቸው አይችልም። ልበቀና በጣም ብዙ ደግ ኢትዮጵያኖች አሉ፣ ከጎናቸው እንደሚቆሙ ተስፋ አደርጋለሁ። ልክ ለወሎ እናቶች እንደደረሱት ማለት ነው። ነገር ግን ብዙዎቻችሁ ኦንላይን ቁጭ ብላችሁ ሚዲያ ላይ ቁጭ ብላችሁ አንዲት ደግ
ኢትዮጵያዊ መታ የትግሬ እናቶችን እንርዳ፣ ልክ የአማራ ክልል እናቶችን እንደረዳን እንርዳው ብላ ስትነሳ ብዙዎቻችሁ በጣም ዘረኝነትን ይዛችሁ የምትሰብኩ በጣም መጥፎ ልጆች አላችሁ። እና እነሱ እነሱን ስታዩ በቃ ቪዲዮ ለመስራት እነሳሳላችሁ፣ አያስችላችሁም። እና እስከ መቼ ድረስ ነው ክፋትን የምንማረው? እስከ መቼ ድረስ ነው ማለት ለሰው ደግ የማናስበው? እንዴ እኛ ኢትዮጵያኖች እኮ ደግነት፣ ማሰብ፣ መተዛዘን፣ መፈቃቀር የት ሄደ? የት ሄደ? ማርያምን የት ሄደ? ግን ማርያምን በቃ ያ ፍቅራችንን ማንነታችን በጣም ነው የምናፍቀው። እንዳልኳቸው እኔ አብይ ከመጣ ወዲህ ነው ኢትዮጵያ እናቶቻችን በጣም እያለቀሱ እያዘኑ ያሉት። ልክ ሲገባ እናቶቻችን መርቀው እኔ ምርቃት አንዳንዴ ወደ እርግማን ይቀየራል እንዴ? እኔ አላቅም ማርያምን። እኔ ብዙ ጊዜ እሱ ከመጣ አንስቶ በክረምት ላይ ነበረ ሆየ ሲጨፈር፣ አሸንዳ ሲጨፈር፣ የተለያየ ዘፈኖች በሙሉ የእሱ ስም ነበረ። አንዳንዴ እርግማን ምርቃት እርግማን ይሆናል መሰለኝ። የእናቶቻችን ምርቃት አብይ ላይ አልሰራም ማለት እዚህ ጋ እኔ ሴት ነኝ። ሴት እንደመሆን አንጻር እናትም እንደሆንኩኝ እኔ የማንም እናት እንድታለቅስ አልፈልግም። አዎ አማራ ነኝ፣ ግን እኔም አማራ ነኝ። የአማራ ተወላጆች እንዲከፉ፣ እንዲያዝኑ፣ እንዲያለቅሱ አልፈልግም። ልክ በዛው ልክ ደግሞ የሌላ እናቶች፣ ወንድሞች፣ አባቶች እንዲያለቅሱ አልፈልግም። የሰው ልጅ እኮ ድህነት ማን ነው የሚወደው? እስኪ ንገሩኝ። ድህነት ማንም አይወድም አይደል? ልክ ድህነትን እንደምንጠየፈው ድህነት ማንም ሰው ፈልጎ ሲወለድ ድሃ መሆን እፈልጋለሁ ብሎ እንዳልተወለደ ሁሉ ሁሉም ሰው ፈልጎ አልተወለደም። ከዚህ ዘር ከዚህ ዘር ዘር ለገበሬ ነው። ብዙ ጊዜ እኔ እለዋለሁ። አንዳንዴ ብዙ ሰዎች ማለት ይገርመኛል በጣም በችግር ውስጡ ነው እናቶቻችን ስለ ዘረኝነት የሚሰብኩ እዛ እናቶቻችን እያለቀሱ እህቶቻችን ወንድሞቻችን እያለቀሱ ሚዲያ ላይ መጥተው ዘረኝነትን መስበክ መልካም እህቶችን ሲሰሩ እንደማበረታታት በጣም በቃ አስተሳሰባቸው ጭቃ የሆነ ልጆች መጥተው እንግዲህ ይህን ፎቶ አይተሽ ልብሽ እንደው ያላዘነ እኔ እንጃ ምን አይተሽ እንደምታዝኝ አላቅም። ብዙዎቻችሁ ደግሞ ሴቶች ናችሁ። እውነት ነገም እኛ ጋር እንደሚመጣ ይሄ ነገር በእርግጥ መጥቷል፣ ሁላችንም ቤት እያንኳኳ ነው። ግን ገና ትግራይ ክልል ውስጥ ገና ብዙ ሱቆች ማነው መንገዶች ስለተዘጉ ነው እንጂ ገና ወደፊት ብዙ እናያለን። እውነት በጣም ብዙ እናያለን። በጣም ምስኪን እናቶች አሉ፣ ህፃናት አሉ፣ ምንም የማያውቁት ህፃን እኮ ምንም አያውቅም። እናቶች ምንም አያውቁም። በመጦሪያቸው ጊዜ፣ በመቁረቢያቸው ጊዜ፣ ቤተክርስቲያን በመሄዳቸው ጊዜ ስደት፣ እንግልት፣ ረሃብ፣ ውሃ ጥም በጣም ከባድ ነው። በጣም ከባድ ነው ማርያም፣ በጣም ከባድ ነው። እንደው በተቻላችሁ አቅም እንደው ዘረኝነትን አጥፍታችሁ ዘረኝነት ማለት ኮረና በሽታ ነው። እውነት ኮረና በጣም እንደተስፋፋ ሁሉ ዘረኛ ጓደኛ ካለ ዘረኛ ትሆኛለሽ፣ ዘረኛ ወንድም ካለ ዘረኛ ትሆኛለሽ፣ ዘረኛ ቤተሰብ ካለሽ አንቺ ራስሽ ዘረኛ ነሽ። ቤተሰቦችሽ ግን ብጠይቂያቸው ምንም አያውቁ ምን ኢትዮጵያዊ ናቸው የሚሉሽ፣ ግን አንቺ የሰረጠነ ሀገር ተቀመጥኩ ብለሽ ስለ ዘር ትሰብኪያለሽ። በእርግጥ ብሔሩን ማንም ሰው አይጠራም፣ ግን ሰው በመሆናችን ብቻ አንድ የሚያደርገን ኢትዮጵያ የሚለው ቃል አለ። በኢትዮጵያነታችን ብንተሳሰብ፣ ብንተጋገዝ፣ አንዷ መታ እንደዚህ እናድርግ ስትር እንትን የምትር ማበረታታ ስንችል እኛ ዘረኝነትን መስበክ ምንም ይሉት ነው? እውነት በጣም እኔ እንጃ። ይሄንን ፎቶ አይቶ ይሄን ቪዲዮ አይቶ ልቡ ያልጨከነ ሰው አለ ብዬ አላስብም። ማለቴ ልቡ ያላዘነ ሰው አለ ብዬ አላስብም። ግን በጣም ድንጋይ የሆናችሁ ልጆች አላችሁ፣ በተለይ እዚህ ሚዲያ ላይ ነገር በስማ እኔ አላቅም። እውነት እኔ አላቅም። አንዷ እህታችን የትግራይ እናቶችን እንርዳ እባካችሁ፣ ደሴ ሂደን እንደረዳን ነው፣ ወርዳያ ሂደን እንደረዳን ነው፣ ወሎ ክልል ውስጥ ሂደን እንደረዳን ነው፣ ትግራይ ላሉም እናቶቻችን ገንዘብ እናሰባስብ እኮ ነው ያለችው። ገባችሁ? እዚህ ጋር ገንዘብ ከቻልን በገንዘብ ያልቻልን ደግሞ ሸር በማድረግ ቪዲዮውን በማየት አንድ ሰው ዩቲዩብ ላይ ቪዲዮ ሰርቶ ስለ ትግራይ እናቶች ወይም ደግሞ ስለ ተጎዱ እናቶች ቪዲዮ ሰርቶ እኔ ሸር ካደረግኩት አንዷ ሸር ያደረግኳት ትርጉምና ዋጋ አላት።
ስለ ቪዲዮ የማታውቁ ማለት ነው ላይክም ሸር ማድረግም ከሰው እንዲደርስ በማድረግ መርዳት ለሚችሉ ሰዎች እንዲደርስ ማድረግ እንችላለን። ገንዘብ ከሌለን ስድቡ ምን አመጣው? አንቺ የአማራና ስትወለድ ማነው ስታዝን የት ነበርሽ? አንቺ የኦሮሞና ስታዝን የት ነበርሽ? እንደው እስኪ ቅርታ አድርጉልኝና የማን ብሔር ብሔረሰብ እናት ናት ያላለቀሰችው? እንዳልኳችሁ ምርቃት እርግማን ሆኖበታል አብይ። በጣም ብዙዎቹ እህቶቻችን ወንድሞቻችን እያለቀሱ እሱ የሰርግ ፎቶ ላይ ሄዶ ይነሳል። እና አንዳንዴ ስታስቡት እኔ አንዳንዴ እውነት ሰው መሆን እጠራዋለሁ። ኢትዮጵያ መሄድ እፈልጋለሁ፣ ኢትዮጵያ ቤተሰቦች ማየት እፈልጋለሁ። ግን የምታዩት ነገር ግን ተስፋ እንዲያስቆርጣችሁ ያደርጋችኋል። እና ውድ አገሬ ልጆች ከቻላችሁ ሰው ንብዱ፣ ካልቻላችሁ ደግሞ ዝም ማለት ከስጦታ በላይ ነው። ይሄ የእኔ መልእክት ነው። እውነት ለመናገር እኔ ተሰሚነት ይኖረኛል ብዬ አይደለም። እንዳልኳችሁ ዩቲዩብ እንደ አንድ ዘመዴ ነው። ሂጅ መጥቼ የማወራበት የምተነፍስበት ስሜቴን የምገልጽበት ነው። እንደውም እስከ ዛሬ ባለመንጣቴ ዩቲዩብ ላይ እቆጫለሁ፣ ማለት ይቆጨኛል። ዘግቼ ነው የመጣሁት። አንዳንዴ እንደዚህ የምተነፍሱበት የምታወሩበት ትለምዱታላችሁ ቀስ በቀስ እንደዚህ ካሜራ ላይ ሆናችሁ ማውራት ምናምን ለራሳችሁም ጥሩ ነው። ሆዳችሁ ለቁጭ ከሚል አውርታችሁ ትገላገሉታላችሁ ማለት ነው። ስለዚህ ኢትዮጵያ ሀገራችንን ሰላም ያደርግልን። ነገም ሌላ ቀን ነው። እግዚአብሔር እሱም አንድ ቀን ለሁሉም ነገር መልስ አለው። አመሰግናለሁ። መልካም ጊዜ።